አባ ወድሃለሁ። የህይወቴ ድምቀት ደስታዬ መኖሬ ሁሌ ምኮራብህ መከታነህ ክብሬ። ብዙ አሳልፈሃል ችግር በዚህ ዓለም አባ ለእኔ ስትል ያሉንክልኝ የለም። ፍቅር ሳይጎለብኝ ያልኩት እንዲቀና የኔ አባት ባንተ እንጂ ሌላ ማን አለና። ችዬ ለማልከፍለው ላረከው ውለታ ከአይምሮ በላይ ነው በቃል ማይፈታ። ሁሌም ምሳሌ ነህ የአባት መገለጫ እመሰክራለሁ ለእኔ እንደሆንክ ብልጫ። ፍቅርን አስተማርከኝ በረቀቀ እውነት ከልብ በማይጠፋ በጣፈጠ አንደበት። ከአቅቤ በላይ ሆኖ ባፌ ባላወራ ለእኔ የሆንክልኝ በልጦ ከቃል ስፍራ። ምናልባት ባለግርህ የልቤን አውጥቼ ልጅ ነኝ ታውቃለህ በሚሳሱ አይኖቼ። ለአባትነት ፍቅርህ ምን ብዬ አርፋለሁ ሚገልጽ ቃል አጣው አባ ወድሃለሁ።